ታዲያስ እንዴት ናችሁ? ይህ በየሳምንቱ በወላጅስ ኤቨንትስ ተዘጋጅቶ የሚቀርብላችሁና በቀጣይ ሳምንት ሊካሄድ ከታቀዱ የሙዚቃ ዝግጅቶች፣ ባዛር፣ ኤግዚቢሽኖች፣ የስልጠና መድረኮች እንዲሁም ጉዞና ጉብኝቶችን በዝርዝር ወደ እናንተ የምናደርስበት ምን አለ በዚህ ሳምንት የተሰኘው ፕሮግራማችን ነው። እስከ ፕሮግራማችን ፍጻሜ ድረስ እንድትከታተሉን እየጋበዝን ወደ መጀመሪያ ዝግጅት እናልፋለን። ከመቶ በላይ የተለያዩ የመኪናና የሞተር ሳይክል አይነቶች የሚቀርቡበት ጋራጅ ኤክስፖ የፊታችን ሰኔ 2 2016 በኤግዚቢሽን ማዕከል ይካሄዳል። በፕሮሊፊክ ኤቨንትስ በተዘጋጀው በዚህ ኤክስፖ ላይ የተለያዩ ጨዋታዎችን ከላይቭ ሙዚቃ ጋር ያጣጥሙ ይሎታል። መግቢያ 400 ብር ብቻ። የድምፃዊ መሳይ ተፈራ የልቤን የተሰኘ አዲስ አልበም የፊታችን ቅዳሜ ሰኔ 1 2016 ይለቀቃል። 5 ዓመታትን የፈጀው ይህ የሙዚቃ አልበም እንደ ድምፃዊ ጎሳዬ ተስፋዬ፣ ሞገስ ተካ፣ አቤል ሙልጌታ፣ ናትናኤል ግርማቸው ያለው አንጋፋ የግጥምና ዜማ ደራሲያን ተሳትፈውበታል። ድምፃዊ መሳይ ተፈራ ከዚህ ቀደም አሰብኩት፣ ብርቄ ነሽ፣ በጣም እንጂ በጣም የተሰኙ ተወዳጅ ነጠላ ዜማዎችን ለአድማጭ ማድረሱ ይታወቃል። በበዓሉ ግርማ የህይወት ታሪክ ላይ ተመስርቶ የተሰራው ቤርሙዳ ተውኔት ከግንቦት 29 2016 ጀምሮ በብሔራዊ ቲያትር መታየት ይጀምራል። በውድነ ክፍሌ ተደርሶ በተሻለ አሰፋ የተዘጋጀው የቲያትር በአንጋፋ የኢትዮጵያ ብሔራዊ ቲያትር በቋሚነት ከምሽቱ 11 ተኩል ጀምሮ ይቀርባል። ድምፃዊ ሚካኤል በላይነህ እና ድምፃዊ ልዑል ሲሳይ የተጣመሩበት ልዑል ኮንሰርት የፊታችን ሰኔ 1 2016 በሚሊኒየም አዳራሽ ይካሄዳል። ከሁለቱ ድምፃውያን በተጨማሪም ድምፃዊ ሳሚዳ በቶራ ባንድ ታጅቦ ስራዎቹን እንደሚያቀርብ አዲስ ኤቨንትስ ሰምቷል። መግቢያ 600 ብር ብቻ። የዛሬው ቪዲዮአችን ስፖንሰር አዲስ ጆብስ ነው። አዲስ ጆብስ ለስራ ፈላጊዎች በያሉበት በየቀኑ የሚወጡ የስራ ማስታወቂያዎችን ለመከታተል እንዲሁም ድርጅቶች በቀላሉ የስራ ማስታወቂያዎቻቸውን ለብዙ ሺህ ስራ ፈላጊዎች ተደራሽ እንዲሆን የሚያስችል ፕላትፎርም ነው። ለበለጠ መረጃ በሁሉም የሶሻል ሚዲያዎች ወይንም በ0906240000 ይደውሉ። ኢትዮ የምግብና መጠጥ ፌስቲቫል ከሰኔ 5 እስከ 9 በአዲስ አበባ ኤግዚቢሽን ማዕከል ይካሄዳል። ለአምስት ተከታታይ ቀናት በሚቆየው በዚህ ፌስቲቫል ላይ በምግብ፣ በመጠጥ፣ በፓኬጂንግ እና ተዛማጅ መስኮች ላይ የተሰማሩ ግብዓት አቅራቢዎች፣ አምራቾች፣ አገልግሎት ሰጪ ድርጅቶች እንዲሁም የፋይናንስ ተቋማት ይሳተፋሉ ተብሏል። መግቢያ በነጻ። ቱሪዝም ለሀገራዊ መግባባት በሚል መሪ ቃል 11ኛው የቱሪዝም እና ሆስፒታሊቲ ሳምንት ከሰኔ 4 እስከ 6 ይከበራል። በመርሃ ግብሩ ላይ የተለያዩ የክህሎት ውድድሮች፣ ባህላዊ የምግብ አውደ ርዕይ እና ሌሎችም ዝግጅቶች እንደሚቀርቡ አዲስ ኤቨንትስ ሰምቷል። በኢትዮጵያ ትልቁ የኤሌክትሮኒክ ሙዚቃ ፌስቲቫል ዞያ በግሮቭ ጋርደን ሊመለስ የፊታችን ቅዳሜ ሰኔ 1 2016 በሚካሄደው በዚህ የሙዚቃ ፌስቲቫል ላይ ተሳትፈው አስደሳች ምሽት ከኛ ጋር ያሳልፉ ይለውታል። መግቢያ 600 ብር ብቻ። ማንኛውም አይነት ኤቨንቶች በወላጅስ ኤቨንትስ እንዲቀርብላችሁ ከፈለጋችሁ ከታች በምታዩ ስልክ ቁጥር ይደውሉልን። እነዚህንና የመሳሰሉ ኤቨንቶችን ለመከታተል ወላጅስ ኤቨንትስ .com ላይ በመግባት መመልከት ይችላሉ። ለቻናላችን አዲስ ከሆናችሁ ሰብስክራይብ፣ እንዲሁም ይህንን ቪዲዮ ላይክ እና ሼር ማድረግ እንዳይረሱ። እናመሰግናለን።